ሎክ እባብን አንተ እንዴት እንደምትመለመለው እዩት እንዲላ ምናልክ አይሰማ ምን ይያልክ ነው ተቃጠለ እጅ ላይ ሳት ጨመርኩ በደንብ ጨመርኩ ኦኬ እጅ ተቃጠለ እስኪ ያሳየኝ የትኛው እጁ ስልከከው እሱ እጁ ነው እሱ እስቲ ኦኬ ተቃጠለ በቃ ኦኬ ልጨምርበት ጨመረ እሳት ጨመረ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እስቲ እንዴት ነው ትንሽ ከነሰ ባሳ አለ እንዴ ለቀንሰው ነው እኮ ትንሽ ወደ እስቲ አምጣው እጁን ለቀንሰው ትንሽ ባሳ ይለኛል እንዴ እኔ ለመቀነስ ነው እኮ ትረቱ እስኪ አምጣው እጁን ባሳ እስኪ ለቀንሰው እስቲ ፊቱ ላይ እስቲ ለቀንሰው ትንሽ ለቀንስለት ትንሽ ቀነሰለው ትንሽ በረዳለ በናዝሬቱ ጌታ በኢየሱስም ልቀቀውና አው ፍይ ሁላችሁ ቼማ ማራ በመንፈሱ ስሆ ለማን ነው ማረግ ያለው የያስኩት ያቄ ወጀራ ያጣው ማን ነው ስም ወንድሜ? አይዞ ተነስ። ማን ነው ስም? ስም ማን ነው? አደም። እ በጫት በቱፍታ የተደረገ መንፈስ ላይ ነበር። እኔ ምልህ አደም ደና ነህ? ከማን ጋር መጣህ? ስትመጣ ራሴ አልነበረም የመጣሁት። ለማን ነው የመጣህ? ለጓደኛዬ ነበር አለች። ማን ነው ስሙ? ተካይ። ሰላም ነሽ? ሰላም መስክ። ምንሽ ነው ይሄ ልጅ? የእህቴ ልጅ ነው ጓደኛዬ ነው። የእህትሽ ልጅ? አዎ። አንቺን ይዞ ነው የመጣው? አዎ። ላንቺ ብሎ? አዎ፣ ወንድሜ ጋር ነው የመጣ። የእህቴ አንድ ይሄ ትልቅ የእህታችን ልጅ ነው። የአንዷ ደግሞ እኔ ጋር አለ። ለምን ነው የመጣችሁት? እዚህ አሁን ዛሬ የመጣችሁት? እንሂድ ብሎ ነው የመጣ። እንሂድ ብሎ እሱ ልሰዳቸው ሲል መጣና አብረን ልሰዳቸው አለ። እሱ ያይ ነበር ማለት ነው። አዎ። እንኳን ደስ አለ። እንኳን አብረን። አሜን። ኢየሱስ ክርስቶስ የተባረከው ማን ነው ስሙ? አደም ጌታ ይወድሃል። አሜን አሜን በላ። አሜን ኢየሱስ ክርስቶስ ለሷ ለጎደኞች ብለህ ስትመጣ ጌታ ኢየሱስ ክርስቶስ አንተን ያዘ። አሜን ምንድነው ሃይማኖት? ሙስሊም ነኝ። እግዚአብሔር ሙስሊሞችን ይባርክ። አሜን አቤት አሜን አሜን አሜን። አንተ ግን ዛሬ ነፃ ያወጣህ እነሱ ወይም እናንተ ጋር ኢሰል መሲ የሚባለው እኛ ግን ጌታ ኢየሱስ ክርስቶስ የምንለው የዓለም ሁሉ መድኃኒት ክርስቶስ ለሰዎች ኃጢአት በመስቀል ላይ የተሰቀለ ሰው ለማዳን ለመበጀት የመጣውን እርሱ ጌታችን ኢየሱስ ክርስቶስ አንተ ላይ ያለውን ጋንጩር አባረረው። አሜን በላ። አሜን የፈታህ ኢየሱስ ክርስቶስ ነው። አሜን አሜን። አጥም አንቺ ምንድን ነው ሃይማኖትሽ? ኦርቶዶክስ ነኝ። ኦርቶዶክስ ነኝ ባክ እግዚአብሔር። አቤት ነይ። ልስን ታመት የተቸገረች ነው። በጣም የታመመችናል። ከቤሻንጉል ጉሙዝ ነው የመጣ ነው። እየታመምሽ ነው? አዎ ያመኛል። ስለዚህ መፎስ ፈልጋለሁ ካላለች እኔ ለሱ አልጸልይም። ወንድሜ አንተን ግን ኢየሱስ ይወድሃል። አሜን። ለአደም አሜን በሏ። ይሄ ልጅ የተፈታ ሰው ማታ በህልሜ ነበር ያየው። በህልሜ እንዲስተ በህልሜ ወደኩኝ። በህልሜ እንዲሲያልፍ ወደኩ። እኔ ግን 400 ብር ባለፈው አስገብቼ ነበር። እሷ ከዛ እንድትመጣ ነበር ያረኩት። ልክ የነገወር መጣች። አጋጣሚ ሰሞኑ ጸበለ ምትሄደው ግን በቃ ይሄው መፍትሄ ያለው። ከዛ እዚህ ጃት መጣውኝ እኔ። ወንጌል እየነገራት ነው። አሜን አላላችሁም? ግን look if you got the man of god የእግዚአብሔርን ሰው አገኝታችሁ ለሶሉሽን ካልተናገራችሁ
ከዛች ቀን ጀምሮ በአስር ጥፍ ይጨምራል ያ ህመም ከሆነ በሽታም ከሆነ so you should have to give us respect amen አይ ጌታ ስሙ ይባረክ ሙስሊሙ ተፈቷል አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ